ስድስተኛው ሀገራዊ ምርጫ በከተሞች አንጻራዊ ዲሞክራሲ የታየበት ቢሆንም በቅጥር አካባቢ የተካሄደው ምርጫ ግን ፍትሐዊ በመሆን መልኩ እንዳልተከናወነ እናት ፓርቲ ገለጸ ፓርቲው የስድስተኛው ሀገራዊ ምርጫ ውጤት ሁሉም ዜጋ ሰላማዊ በሆነ መልኩ ሊቀበለው እንደሚገባም አስገንዝባል መዲና አውሰኢድ ተከታትለዋለች ስድስተኛው ሀገራዊ ምርጫ አርባ ስድስት ተፎካካሪ ፖለቲካ ፓርቲዎች በተሳተፉበት በመጀመሪያ ዙር ከ ከሀምሳ በመቶ በላይ መራጮች መሳተፋቸውን የኢትዮጵያ ብሔራዊ ምርጫ ቦርድ መረጃ ያመላክታል ለስድስተኛ ጊዜ የተካሄደው ሀገራዊ ምርጫን አስመልክቶ ከጣቢያችን ጋር ቆይታ ያደረጉት የና ፓርቲ ዋና ጸሀፊ ጌትነት ወርቁ በጠቅላላው በምርጫው ሂደት ላይ ፓርቲያቸው ያለውን አስተያየት አካፍለውናል የፓርቲ ዋና ጸሀፊ እንደተናገሩ ከሆነ እንደ ሀገር በውስጥም በውጭም ስጋቶች ባሉበት በዚህ ወቅት ምርጫው መካሄዱና ሰላማዊ በሆነ መልኩ መጠናቀቁ ሊበረታታ የሚገባ ጉዳይ መሆኑን ያነሳሉ በምርጫው ሂደት በአንዳንድ የሀገሪቱ አካባቢዎች እጩዎች የሚታሰሩበት እንዲሁም የታፈኑበት ሁኔታ እንደነበር አስታውሷል የድርጊት ከእጮዎችና ከአባላት አልፎም በደጋፊዎች ና ቤተሰቦች ላይ ዛቻና ማስፈራራት ሲደረግ እንደነበር የገለጹት የእና ፓርቲ ዋና ይህ ደግሞ የምርጫው ቅቡልነት ላይ ጥያቄ ከሚያጭሩ ጉዳዮች ውስጥ እንደሚጠቀስ አክለዋል በትላንትና በዛሬ መካከል እንዴት ልዩነት መፍጠር አልተቻለም እና ሁሉ ፕሮሚስስ እነዛን ሁሉ ቃል ኪዳኖች ገደል ሰዶ በሆነው ነገር እጅግ በጣም አስነናል በጣም የተደሰጥኩበት እንዳልኩች ግን ስለተገኘ ስለሚገኘው ውጤት መሳካት አለመሳካት ሳይሆን በህይወት ግን የተጎዳ ሰው አለመኖሩ ለእኔ ትልቅ ስድስተኛው ሀገራዊ ምርጫ በከተሞች አንጻራዊ ዲሞክራሲ የታየበት ነው ያሉት የና ፓርቲ ዋና ጸሀፊ በገጠር አካባቢ የተካሄደው ምርጫ ግን ሰፊ ክፍተቶች እንደነበሩ አንስተዋል እንደ ዋና ጸሀፊው ገለጻ በተለያዩ የገጠሩ የሀገሪቱ አካባቢዎች ምርጫው ፍትሀ በሆነ መልኩ አልተከናወነም በገጠር አካባቢ በተከናወነው ምርጫ ላይ ታዛቢዎች እንዳይሳተፉ መደረጋቸውን ጭምር ያነሳሉ ይህ ሁኔታ ለብሔራዊ ምርጫ ቦርድ ከማሳወቅ በዘለለ ጉዳዩን ወደ ፍርድ ቤት እንደሚወስዱትም አብራርተዋል ምንም ይሁን የምርጫ ውጤት በተለይ ከተሞቹ አካባቢ ያለው ላንቀበል የምንችልበት እድል ይኖራል ብዬ አልገምትም የገጠሮቹ በተለየ ከከተማ የራቁት ከዋና ዋና ከተሞች የራቁት አካባቢዎች ላይ ግን ህጋዊ መንገድ ተከትለን የምናያቸው ይኖራል በምርጫው ሂደት ላይ በተለይም በገጠራማ የሀገሪቱ አካባቢዎች ችግር ነበር የሚለው እናት ፓርቲ ከሂደቱ በመነሳት የስድስተኛውን ሀገራዊ ምርጫ በምን ውጤት በምን መልኩ ትመለከቱታላችሁ የሚል ሀሳብ አንስተንላቸው ነበር የእናት ፓርቲ ዋና ጸሀፊ ጌትነት ወርቁ ሲናገሩም ኢትዮጵያ ከዚህ ቀደም ከአካሄደቻቸው ምርጫዎች ትምህርት በመውሰድ ስድስተኛውን ሀገራዊ ምርጫ ሰላማዊ በሆነ መልኩ መቀበል ያስፈልጋል ይላሉ ይሄ ውስጡ የሌለውን ቅባት ቀብቶ የማቅረብ ማታለያ ነው በአብዛኛው የነበረው ከዚህ በኋላ ጥይት አንስተን የምንጋደልበት በጉልበት የምንፈታተንበት አንዱ ጫካ ገብቶ አንዱ ጥግ ይዞ የምንገዳደልበት ጊዜ መቆም አለበት አሁን ቁጭ ብሎ የመነጋገር በሀሳብ የመሟገቻ ጊዜ መምጣት የኢትዮጵያ ብሔራዊ ምርጫ ቦርድ ከምርጫው ጋር በተገናኘ የሚፈጠሩ ቅሬታዎችን ለማዳመጥ በሬ ክፍት ነው ማለቱ የሚታወስ ሲሆን የፖለቲካ ፓርቲዎቹ በተበታተነ መልኩ የሚያቀርቡትን ጥያቄ ሰብሰብ አድርገው ቢያቀርቡ የተሻለ ትኩረት እሰጣለሁ ማለቱም አይዘነጋም